ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰዓቱን ሀገር አቀፍ መረጃ ይዤ መጥቻለሁ። የሀገር አቀፍ መረጃ ትኩረት የሚያደርገው ወደ ሞቃዲሾ ይወስደናል። ሞቃዲሾ እና በኢትዮጵያ መካከል ያለው ውጥረት አሁንም ቀጥሏል። አሁንም ሌላ የሶማሊያ ሌላ ትኩሳት ሌላ ከበድ ያለ ማዕቀብ በኢትዮጵያ ላይ ይዛ መታለች። ይህንን ማዕቀብ ከዚህ በፊት ኤርትራም ሞክሯል። አሁንም ኤርትራም እስከ መስከረም 30 በሚል ያገደው ነገር አለ። እሱ ምንድን ነው ከተባለ አውሮፕላን ወደ ሞቃዲሾን እንዲሁም ደግሞ ወደ ሀርጌሳ ወደ ክልል ድርሽ እንዳይል የኢትዮጵያ አውሮፕላን ድርሽ እንዳይል የሚል መረጃ ዛሬ አውጥታለች። እንግዲህ ይህንን ኢትዮጵያ ለማድረግ በኛ ድንበር ላይ ወይም በእኛ ቴሪቶሪ ላይ ለመብረር ከፈለገች ብላ አንድ ያስቀመጠችው ቅድመ ሁኔታ አለ። ይህም ኢትዮጵያ ከሶማሊላንድ ጋር የገባችውን የወደብ ስምምነት ቀዳ ትጣለው፣ መግባቢያ ሰነድን ቀዳ ትጣለው የሚል ነው። ይህንን ሳታደርግ በፍጹም ከነገ ጀምሮ ማለትም ነሐሴ 17 ጀምሮ ምንም አይነት አውሮፕላን ወደ ግዛቴ አይመጣም ብላለች። ከግዛቷ መካከል አንዷ ሶማሌ ላንድ ነች ብላ ነው እንግዲህ መግለጫውን እያወጣችው። በሌላ በኩል ሶማሌ ላንዳውያን ደግሞ ከ1991 ጀምሮ ላለፉት 33-34 ዓመታት እኛ ነፃ ሀገር ሆነን በነፃነት እየኖርን ህዝቦች ነን። በእኛ አካባቢ የሚበራውን አውሮፕላን ወይ ወደ ሀርጌሳ የሚበራውን አውሮፕላን ስለ አውሮፕላኑ መወሰን ያለብን እኛንን እንጂ ሞቃዲሾ አይደለችም የሚል መረጃ ወጥቷል። እንግዲህ እውነትም ነገሩ ወዴት እየሄደ ነው? አሁንስ ሶማሊያ አቋም በየጊዜው በየሰዓቱ አቋሟን እየቀየረች እንዲሁም ደግሞ እየለዋወጠች እየመጣች ትገኛለች። እንግዲህ ሆኖም የኢትዮጵያ መንግስት ሆደ ባሻ በመሆኑ እዛም ያለው በተለይም ከኢትዮጵያና ሶማሊያ በርካታ ባህልም እንዲሁም ድንበርም የምንጋራ ሀገራት ነን። 1700 ኪሎ ሜትር በላይ የሚሆን ድንበር የምንጋራ ህዝቦች በቋንቋ፣ በዘር፣ በጎሳ፣ በተለያዩ ሁኔታዎች በማህበራዊ ህይወት የተገናኘን የተሳሰርን ህዝቦች ነን። የአንዳቸው ጉዳት የሌላኛው ጉዳት እንደተደርጎ ኢትዮጵያም ላለፉት አመታት 20ና ከዛ በላይ አመታት የሶማሊያን ጸጥታ ስታስከብር እንዲሁም አልሻባብ በአካባቢው ላይ እንዳይንሰራራ ኢትዮጵያም የበኩሏን ሚና ስትጫወት ሶማሊያ ውስጥ መንግስት እንዲኖር ኢትዮጵያ የበኩሏን ሚና እየተጫወተች የሶማሊያ መንግስት ይህን አይነት መግለጫ ማውጣቱ በፍጹም ተገቢነት የለውም የምለው ነው። እንግዲህ የኢትዮጵያ መንግስት ምላሽ የሰጠው ያም ሆነ ይህ የሶማሊያው ፕሬዚዳንት ሼክ ሐሰን በዚህ ጉዳይ ላይ በፍጹም ድርድር አላቅም፣ ከነገ ጀምሮ ምንም አይነት አውሮፕላን ወደ ክልሌ ወደ ሀገሬ እንዳይበር፣ ይህንን ማድረግ የሚችለው ግን ኢትዮጵያ ሀርጌሳ ጋር የገባችውን የወደብ ስምምነትን ቀዳ ካልጣለች በስተቀር ምንም አይነት ወደ ሞቃዲሾም ሆነ ወደ ሀርጌሳ የሚበር አውሮፕላን የለም ብላለች። በዚሁ በነገራችን ላይ በዚሁ የምትጎደው እራሷ ሶማሊያ ነች። የኢትዮጵያ መንግስት በጣም ሆደ ባሻ ሆኗል። በጣም በእውነት ሆደ ባሻ ሆደ ሰፊ ሆኗል። ምክንያቱም እኛ እንደገደ 5000 እስከ 10000 የሚጠጋ የአሚሶን ወታደር ሶማሊያ ነው ያለው። ሁለተኛ ደግሞ ሶማሊያ ለራሷ የወደቀች ሀገር ነች፣ ተከፋፍላለች። እርስ በርስ ልትጠፋ የተወሰነ ጊዜ ብቻ የተወሰኑ ሰዓታቶችን ብቻ የሚቀር ነገር ግን በተወሰኑ በኢትዮጵያና በአፍሪካ አሚሶን ድጋፍ እና እንዲሁም በውስን አረብ ሀገሮች ድጋፍ አሁን ላይ ሳምቧ ለመሞት ተቃርቦ ነገር ግን እንደው የመጨረሻ እስትንፋስ እየተነፈሰች ያለች ሀገር ነች። ሆኖም ግን በኢትዮጵያ ላይ ይህን ያክል መቀለዷ እጅግ በጣም የሚገርም ሆኖ ያም ሆነ ይህ እውነትም እንደተባለው ከ1700 ኪሎ ሜትር በላይና እንዲሁም ደግሞ ሌሎችንም በማህበራዊ፣ በዘር፣ በቋንቋ፣ በሃይማኖት፣ በተለያዩ ጉዳዮች ላይ ከኢትዮጵያ ጋር በበርካታ መንገዶች የሚያስተሳስሩ ነገሮች ስላሉ ነው ኢትዮጵያ እንግዲህ
ዲፕሎማሲያዊ መንገዶችን እንደ አማራጭ መንገድ አድርጋ እየተጠቀመች ያለችው። ነገር ግን ሶማሊያ ይህንን ለመጠቀም ፈቃደኛ አይደለም። በሁለት ጊዜ ከዚህ በፊት በቱርክ አማካኝነት አንካራ ላይ ስምምነት ለማድረግ በድርድር ለማድረግ ሁለት ጊዜ በቱርክ አንካራ ቢቀመጡም ነገር ግን ስምምነት ላይ ሊደርሱ አልቻሉም። ይሁም ደግሞ የሶማሊያ እምቢ ባይነት እንጂ የኢትዮጵያ ደግሞ በዚህ ለድርድር ሁልጊዜ በሯ ክፍት አድርጋ ነው ያለችው። ነገር ግን ሶማሊያ በፍጹም የኢትዮጵያና ኢትዮጵያ እኔ ያለው በፍጹም በምንም ታምር ወደ ቀይ ባህር መውጣት የለባትም የሚል አቋም በማንጸባረቋ ነው። እንግዲህ እስካሁን ድረስ ድርድሩም ሆነ ከተለያዩ በነገራችን ላይ ቱርክ ብቻ ሳይሆን ሌሎችም ሀገራትም ይህንን ለማድረግ ጥረት ቢያደርጉም ነገር ግን አልተሳካም። አሁን ላይ እንግዲህ ሶማሊያ ከዚህ በፊትም ወደ ሀርጌሳ በሚበራው በኢትዮጵያ አውሮፕላን ላይ ወደ አዲስ አበባ እንዲመለስ አስደርጋለች፣ ወደ ብሎክ አድርጋ በኋላ ላይ ግን በተደረገው በተለያዩ በዓለም አቀፍ አቪዬሽን ባለስልጣን ጋር በተደረገው ኮሚኒኬሽን በኋላ ላይ እንዲበሩ የተደረገ ቢሆንም ነገር ግን የኢትዮጵያ ባለስልጣናት ወደዛ እንዳይገቡ በተለያዩ መንገዶች ሶማሊያ ስትረብሽ ነበረ። እንዲሁም ከዚህ በፊትም በእርግጥም ኤርትራም ተመሳሳይ አይነት እርምጃ እንደወሰደ ይታወቃል። መስከረም 30 ድረስ እስከ መስከረም 30 ድረስ ነው። ከመስከረም 30 በኋላ በዜጎች ላይ የኢትዮጵያ አየር መንገድ ከፍተኛ ጫና ያደረሰ ከፍተኛ ገቢ ገንዘብም እያስከፈለ እንደሆነና እንዲሁም የሻንጣ ስርቆቶች እየተደረጉ ስለሆነ እየተፈጸሙብን ስለሆነ ከመስከረም 30 ድረስ ምንም አይነት ከዛ በኋላ ግን ምንም አይነት አውሮፕላን እንዳይበር አግዷል። አሁን ላይ እንግዲህ ሌሎች ሀገራትም ኢትዮጵያን ብሎክ ካደረጉ እጅግ በጣም ነገሮቹ ወደ አላስፈላጊ ደረጃ ሊሄዱ ይችላሉ። እንግዲህ ሶማሊያ በጣም አጡዛለች ነገሩን። የኢትዮጵያ መንግስትም በአቋሙ ጸንቷል። ሆኖም ግን አሁንም ዲፕሎማሲያዊ በሮች ዝግ እንዳይደሉ ነው የኢትዮጵያ መንግስት እየገለጸ የሚገኘው። እንግዲህ ከሶማሊያ ጋር በተያያዘ መረጃ ያዘጋጀሁት መረጃ ይህን ይመስላል። በቀጣይ በሌሎች ዓለም አቀፍ መረጃዎች ተመልሼ እመጣለሁ። እስከዛ ለቻናል አዲስ ሆናችሁ ቻናልን ሳብስክራይብ ማድረግ ቪዲዮዎቹን ላይክ እንድታደርጉ በአክብሮት መጠየቅ ነው። መልካም ቆይታ። ሰላም ለሀገራችን ይሁን።